ਸ਼ਰਦ ਬਹਿਣ ਤੇ ਜਾਵੋ ਨਹੀਂ ਮਾਲੀ ਨਹੀਂ ਮਾਲੀ ਨਹੀਂ ਮਾਲੀ ਨਹੀਂ ਮਾਲੋ ਮਾਲਾ ਨਹੀਂ ਮਾਲੋ ਸਿਹਰੇ ਜਾਂਗਾ ਸਿਹਰੇ ਮਰਵਾ ਜੀ ਬਾਬੂ ਹਲਿਆ ਬਦਲਾ ਨਹੀਂ ਮਾਲੋ ਨਹੀਂ ਮਾਲੋ ਨਹੀਂ ਮਾਲੋ ਮਾਲੋ ਨਹੀਂ ਮਾਲੋ ਮਾਲਾ ਨਹੀਂ ਵਾਹੋਈਏ ਵਾਹੋਈਏ ਅਜੇ ਸ਼ਾਮ ਬਲੀਏ ਵਾਹੋਈਏ ਵਾਹੋਈਏ ਸੁਨਲੇ ਸਮਾ ਮੈਨੂੰ ਵਾਹੋਈਏ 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 ਹਜ਼ਾਰ ਬਾਬੂਏ
ካሳው ዘለለልኝ እሰየ ምስራይ መስቀል ተተኮሰው ካሳው ዘለለልኝ አረወን የካሳው የጌታ ሁናባት የልቡንን የረሰው ልሌለለለለ ገዳየን ገዳየ የጌታ ሁናባት የልቡንን የረሰው ለለለለ ገዳየን ገዳየ ሲኸድ በባህሩ ውርሲባል ውርሲባል ሲኸድ በባጃሩ ውርሲባል ውርሲባል ንንየለክም የየን ዘመድየም ገዳየን ገዳየም ሻገረ በግሩ ሻገረ በግሩ ከንገሪ ከምን ይባል ገዳየን ገዳየም አረ ከዲው በግሩ ከንገሪ ከምን ይባል ንንየለክ ንየለክ አልበላ ምን አልጠጣም አልበላ ምን አልጠጣም አለሻከ ይግረበኝ ምን ያለ አሞራ ነው ከምን ያለ አሞራ ነው ዛፉ ወጭጆታል ከሚወዱት ጋራ ማንሲን ወሬን አይቶታል አመጠኛው ላስቴም አመጠኛው የጁ አመጠኛው ዋንዚም አረ እንደምን አለው ወይ ወርካብ ቀበሌ እኔን የለለለ ወይ ውጫል የገንዳ እንዴነክ እንዴነው ወርጓዲት እንዴነው ቢትሞ እንዴምነው ላስቴ የሁሉ ኩላገር መጠጫ ወብርልየም መቀመጫ ወንበር ገዳየሪ ገዳየም ያለፈው ሰኔ አልፎ የሚመጣው ሰኔ አኩል እሽልዘሽ ወተት ብያለሁኝ ወተት በይርን የኔ ወተት ብያለሁኝ ወተት በይርን የኔ መከድ እንዳንች ነው መከተል እንደኔ እዋስንኩን አይዞ መኮንን ሞላ ጋር አማረ ሳይጋር ናዲሱ ሳይጋር ገዳየሪ ገዳየ ከጥቁራቤ ጋር ተረነብናአለው አንዋር አበበገር ናዝረስ ቢዘት ጋር ይከተልሻ አይኔም ገዳየን ገዳየም ሌለለ ይከተልሻ አይኔም ገዳየን ገዳየም እኔ ሳንችን አንችን ሸተተኝ ገዳየም ተሰራጨሽብኝ በሁለመናየም በሁለንተናየም ለለለለለ አላስለምንየውም ወዲያን ምናምነው አላስለምንየውም ወዲያን ምናምነው ባገኝ ማንች ነው ጋጣ ምራቤን መጠጣቸው ቢራ መብላቸው ርንዶ የነጀማል ወንድም አመል ወያሌው ከቱ እንደምናለ የጥቃቱ መንዶ ማተቢር ኩበት የሚደርሰው ማዶ የየን ዘመድ ገዳየን ገዳየው የነጀማል ወንድም የጥቃቱ መንዶ ማተቢር ኩበት የሚደርሰው ማዶ ገዳየን ገዳየው አንን የስገድ ያለው ወዴ ላይ ከቱ እንደምን አለህ አረ እንደምን አለህ ዋሲያ መኮንን ጋር መኮንን ጉክሳሪ ዋሲያ መኮንን ጋር የየደማም እንደምን አለህ በላይ ሰው ተፈራ
ገቷን የምናለም ሸጋው ላበራይ ገራየኒ ገራየው ንን የለሽ ንን የለሽ ነረሪ እንደምናለው አየ ሲተድ በድርታን ስንበታን በጠልፎ ስከድ በድርታ ስንበታን በጠልፎ